ተመልካቾች ተመልሼ መጥቻለሁ። አሁን ደግሞ የምገኘው የእንግዳ ሰዓቴ ላይ ነው። ዛሬ ወደ እናቴ ማቀብላችሁ እንግዲህ በጣም ወደው የማከብረው በጣም ሰዎችን ቻሌንጅ ያደረገ ኢንተርቪው የሚያደርግ ሶሻል ሚዲያም ላይ በቤተአምናቱ ላይ በጣም የሚታወቅ ሰው ነው። ፓስተር ሶፎንያስ ሞላልኝ ነው ወደ እናንተ ጋር የማቀርብላችሁ። ከሱ ጋር ቆንጆ ጥጥ ያለ ቆይታ አደርጋለሁ። እኔም ጠይቃችሁን ፈልጋችሁ ጥያቄዎች አሉ። እናንተ ሐሳብና ጥያቄ ሊኖራችሁ ይችላል፣ ግን መጠየቃት ይችላል፣ ምክንያቱም እና አታገኙትም። ከታች ግን ሐሳብ አስተያየቶቻችሁን ጥያቄዎቻችሁንም ይሄንን ዩቲዩብ ላይ ታገኙታላችሁና እዛ ላይ መጠየቅ ትችላላችሁ። አሁን በቀጥታ እንግዲህ እንደተለመደው ኖር ብዬ ልቀበለው ነው። በየቤታችሁ ሆናችሁ ያላችሁ ኖር ብላችሁ ተቀበሉልኝ። ፓስተር ኖር ብያለሁ። ፓስተር እየተቀበሉኝ እዚህም ያላችሁ አራራው ወራው ኖር ብያለሁ። እንዴት ነው ፓስተር? ሰላም ነው ወይ? እንደምን አለህልኝ? ሰላም ነው? እንዴት አለህ? እንኳን ደህና መጣ። ሰላም ነው? ኖር ብያለሁ። ተቀመጥልኝ። እግዚአብሔር ይመስገን። ሰላም ሁሉ ጥሩ። እግዚአብሔር ይመስገን። እንዴት ነው? አንሽ ስለ ያሰላገኝ ነገር አለ። እኔ በጣም ደስ ብሎኛል። እንዴት አለሽ? አለሁ ይመስገን። ሁሉ ጥሩ ነው። ተመስገን። ሰይ እግዚአብሔር ይመስገን። አንተ በጣም ትመስላለህ ፓስተር። ወንድም በጣም ተሰገር ነው። የእድሜ ልዩነት ነው ያላችሁ? እንትኑና የፋብሪካው አንድ አይደል? ለዛ ነው አይደል? አዎ ፋብሪካው። አዎ ይሁን። በጣም ከሱ ጋር አሁን ልዩነታችሁ ምናልባት ጸጉር ሊሆን ይችላል እንጂ ከሱ ጋር እያወራሁ ሁሉ ነው የመሰለኝ። ያልኩሽ ያው እንትኑ ምርቱ አንድ ቦታ አይደለም። እንደዛ ሲሆን ይገጥማል። እኔ ብቻ ነኝ ብለ ሌሎች ይሉሃል። የፓስተር ዳዊት እንደ ያውቃሉ። ያ ያው አክቹዋሊ እኛ ቤት ሁሉም ሰው ተመሳሳይ ነው ብታያቸው። እንደዚህ ቢሾፕ ዴቭ ወንድም መሆናቸውን ትለያቸዋለሽ። እንትን ጴጥሮስን ማነጋገሩ ይሄ ሰው ከኢየሱስ ጋር እንደነበረ መስላል አላሉ። ስለዚህ አንዳንዱ ይመስል ነገር አለ። ደስ ይላል። ፓስተር የፈቃደኛ ሆነ ወደ ስለመጣ ሰው በጣም ነው የማመሰግነው። ፈጣሪ ያክብርልኝ። እስቲ እንግዲህ ውሃም መጠጣት ይቻላል? እንጠጣለን። ውሃማ በጣም ወሳኝ ነገር እኮ ነው። እንትን እስቲ ፓስተር ሶፎንያስ ማን ነው? የተወለደ የትምህርት አካባቢ የት ነበር? የታደገ የሚለው ነገር እስቲ እንደ መንደርደራ ከሱን ጀምር። ጥሩ እንግዲህ ያው ሰው ብዙ ታሪክ አለው የሚመጣበት እና እኔ ተወልጄ ያደግኩት ቃሊቲ ነው። እዛ ነው ተወልጄ ያደግኩት። የተማርኩትም ቃሊቲ አንደኛ ደረጃ እና መለስተኛ ትምህርት ቤት ነው። ከዛ ደራርቱ ተምሬያለሁ። ከዛ የተለያዩ ደግሞ ከዛ ደግሞ ወደ ኮሌጅም ስገባም ከዛ ደግሞ ከሀገር ወጥቼ የመማር እድል አግኝቼም ደግሞ ልክ እንደዛ ወደዛ ነው ጉዞ ማለት ነው። በጣም አሪፍ። ምን ተማርክ ከሀገር ወጥተህ? ባይብሊካል ቴዎሎጂ ይባል እዛ ትምህርት ቤት ይሄን በዛ ኮርስ ነው የወሰድኩትኝ። ሳውዝ ኮሪያ ነው የወሰድኩኝ። ምን ያህል ጊዜ ቆየህ እዛ? ቆይቼ ሳይሆን የተመላለስኩ ነው። ለሶስት ወር እንደዚህ እየሄድኩ ነው ቆይቼ ነው። ለመጀመሪያ ከኢትዮጵያ ወጣኸው ለእሱ ለትምህርት ነው ወይስ በሌላ? ከዛ በፊት እወጣለሁ። የመጀመሪያ ኤክስፔሪንስ እንድትነግረኝ ፈልጌ ነው። ከኢትዮጵያ ወጣ ሰዓት ላይ የት ሀገር ነበር ሄድከው? ቆይታ ምን ይመስል ነበር? ልክ ከኢትዮጵያ ስትወጣ የመጀመሪያ እይታ አለ አይደለ? እሱን እይታ እስኪ አጋራኝ። እንግዲህ ከሀገር የወጣሁት በፈረንጆች 2008 ነው ስወጣ የወጣሁት። የወጣሁት ደግሞ ዶሃ የምትባል ከተማ ኳታር ነው የሄድኩትኝ። ከዛ የውጭ ሀገር ኤክስፔክቴሽን ኖሮኝ ነው የሄድኩት። ከዛ ውጭ ሀገር ትሄዳላችሁ ተብዬ ነው የሄድኩትኝ እና ለስራ ነው የሄድኩት። ስራ ተቀጥሬ ነው የሄድኩትኝ። ከዛ ሲሄድ ያየሁትና ማለት እኔ ለብቻ አንድ ክፍል ነው የምኖረው የነበረው እዚህ። ማለት ቤተሰብ ጋርም ቢሆን የራሴ ክፍል አለኝ፣ የራሴ ኑሮ ነው ምናምን እንደዛ ነው። ከዛ እኔ ውጭ ሀገር ስሄድ ደግሞ የተሻለ ነው ጠብቅ የሄድኩት። ስሄድ አንድ ክፍል ውስጥ እንደ ወታደር የተደራረበ 8 ሰው ነው። ቋንቋቸውን አላውቀውም፣ ሲያወሩ ይጮሃሉ። የሚበሉት የተለየ ነው፣ ጠረናቸው የተለየ ነው። ከዛ ደግሞ ጫማ አውልቀው በሩ ላይ ነው የሚያደርጉት። አዎ። ስለዚህ ያ ደግሞ ሳቮኬሽን አለው፣ የራሱ የሆነ ሽታ አለው። ያወዛደርም አለ። ካምፕ ነገር ነው ብቻ ይዘው ነው የገቡት። በጣም አስደንጋጭ ነበረ እና ለመቆየት ትንሽ ከባድ ነበረ። ለመልመድ 2 ዓመት ከምናምን እንደ 3 ዓመት አካባቢ ቆየው መሰለኝ። እዛ የተደራረበ አልጋ ላይ ምኑ መሰለሽ፣ ስትለምጂው የራሳችንን ከዛ 7 ነበር ሄድ ነው። ከዛ እኛን አንድ ላይ አድርጉን ማለት የሆነ 2 2 አድርገው የተለያየ ክፍል ውስጥ ነበር የከተቱን እና ለእኛ ከባድ ነበረ ያንን ባህል ለመላመድ። ሁላችንም የመጀመሪያ ኤክስፔሪየንሳችን ነው። ቋንቋውን አናውቀው። መደበኛ ሀገሪቷ የሚናገሩት ገልፍ ከሚባሉት ሀገሮች አንዷ ናት። አረብኛ ነው የሚያወሩት። ሌሎቹ ግን እነዚህ ኔፓሎች፣ ህንዳዎች፣ ጥቁሮች ምናምን እኛ ጋር ስታስነጠሺ እንደዚህ ብለሽ በስርዓት አለው። እነሱ ሲያገሱም ፊት ለፊት ነው እየበላሽም እንደ ልባቸው ነው የሚሆኑት እና ያ ትንሽ አስቸጋሪ ነበረ። የተለያዩ ነገሮች ትንሽ ችግር ስለነበረ ለእኛ እንግዳ ነበር። በኋላ ክፍል ቀየሩልን እና
አብሾች ለብቻ ስንሆን ያው ትንሽ ኮንፈርታብል ሆነን ማለት ነው። ልክ እንዳዩ አንተ ኢትዮጵያዊ መስልካቸው ወይስ ህንድ ወደ ህንድ? አዎ ለዛ ነው ብዙዎቹ ሲያወሩኝ ኢቭን እንትንም ነበርኝ አንድ ምናልባት አላዛር የሚባል ልጅ አስተውሳል እኔ ነበርኩበት ካምፓኒ ሴኩሪቲ የሚሰሩ አብሾች አሉ። እኔ ትምህርት ቤት ውስጥ አስተማሪ ሆኜ ነው የሄድኩትኝ ድራይቪንግ ስኩል ውስጥ አስተማሪ ሆኜ ነው የሄድኩትና ከፖሊሶች ጋር መስራት ነበረው እና አብሻ ስለማልመስላቸው በር ላይ ይሰድጉኛል። በአማርኛ ነው የሚሰድቡኝ። እኔ እንደማልሰማ አድርገው ነው ይሄ ምንድነው የሚያክለው ሩዙን ጦጦ ምንድነው ምናምን ይሰድቡኛል። ብቻ እኔ ሙልጭ አድርገው ነው የሚሰድቡኝ። አዎ በቃ ረብጣ ስድብ ነው የሚሳደቡት ልጆቹ። አለቃቸው ቸርች ከኔ ጋር አብሮ ስለሚሄድ ያቀኛል ማን እንደሆንኩ እዚህም ሳገለግል ያቀኝ ስለነበረ እሱ አልተቸገረም ለመለየ። ሌሎቹ ስለማያውቁኝ አበሻ አልመስላቸውም እንደሱ ነበር። ሌሎቹም ዜጎች ወይ በህንድኛ ያወሩኛል ወይ በአረብኛ ያወሩኛል። ከዛ እኔም የእነሱን ቋንቋ ለመልመድ ብዙ አልተቸገርኩም፣ ምክንያቱም እነሱ ያንን ቋንቋ እያወሩ ሲመጡ የእነሱን የመልመዱ እንትን ቶሎ ፈጠናል። ስለዚህ አሁን ትችላለህ የእነሱን ቋንቋ ማለት ነው? በደንብ ምንኛ ቋንቋ ነው የሚባለው? አረብኛ ነው የሚናገሩት። አረብኛ ሊሆን ትችላለህ ማለት ነው። ቋንቋ ስንል እንዲሁም በዚህ ውስጥ ስለ ዘርና ስለ ቋንቋ ያንተም በዚህ ቋንቋ በዛ መጥቶልኝ ነው። እስቲ አሁን ወቅታዊ ያለንበት ሁኔታ ይታወቃል፣ ዘርና ቋንቋ ምን አይነት ነገር እያደረሰ ብር እንደሆነ ይታወቃል። እስቲ አንተ አመለካከት ምንድን ነው የሚለውን እስቲ እሱን በዛው እንየው። ጥሩ ነው። እኔ የቋንቋና ከዚህ ከዘር ጋር በተያያዘ ዘራችን አንድ ነው። በተለይ ደግሞ እኔ በማምነው እኔ በተረዳሁት አዲስ ዘር ስለቀየርኩኝ እኔ ዳግመኛ የተወለድኩ በክርስቶስ ኢየሱስ አማኝ የሆንኩና የእግዚአብሔር ልጅ ሆኜ ያለው ስለዚህ ከአዲሱ ዘር የተወለድኩ ሰው ስለሆንኩኝ አሮጌውን ሽር ያለው ብዬ ነው ማምነው። እኔ የኔ እይታ አሁን አዲስ ሰው ነኝ። አዲሱ ማንነት ደግሞ በልጁ በኢየሱስ ክርስቶስ ሞት የዘላለም ሕይወት ያገኘው ዳግም የተወለድኩ አዲስ ፍጥረት ነኝ። ያም ዘር የክርስቶስ ዘር በእኔ ስለሚኖር እኔ ዘር ቀይር ያለው እንደሱ ብዬ ነው ማምነው። በምድር ሰዎች ደግሞ የመጡበት ወግ አላቸው፣ ስርዓት አላቸው፣ ባህል አላቸው፣ ነገድ አላቸው። ኢየሱስም ከአይሁድ ነገድ እንደነበር መጽሐፍ ስለሚናገር ማለት ነው። ጳውሎስም ቢያስፈልግ የመጣበትን ወገን እኔ ከዚህ ነኝ መኩራት ቢያስፈልግ ግን እነዚህን ሁሉ ስለ ክርስቶስ ስል እንደ ጉድፍ ቆጥራቸዋለሁ ይላል እና አንድ ክርስቲያን የመጨረሻ ዘሩ በክርስቶስ ኢየሱስ አዲስ ፍጥረት ሆኖ መፈጠሩ ነው ብዬ ማምነው። ግን በምድር ሰው ደግሞ ዘሬ ጎሳዬ እኮራበታለሁ ካለ ጥሩ ነው፣ ግን የሚያኮራ ነገር አለው ብዬ አላምነው። ምክንያቱም ሁሉም እኩል ስለሆነ የመጨረሻ የዘር መዘሽ ስትሄጅ ወይ አዳም ጋር ከዛ ወይ ደግሞ ሔዋን ጋር ነው የምትሄጂው እንጂ የሆነ ቦታ ላይ የሚቆም ዘር የለም። የሰው ዘር ምርጥ የለውም። የዘር ምርጥ ለገብስ፣ የዘር ምርጥ ለማንጎ በጣም ቆንጆ ነው። ከማንጎ መካከል ልትመርጪ ደስ ይላል። ለሰው ግን ሰው ሁሉ የእግዚአብሔር ፍጥረት ነው፣ ክቡር ነው። ኢየሱስ ክርስቶስ ለሰው ልጆች ሁሉ ለነጩም፣ ለጥቁሩም፣ ለአጭሩም፣ ለሁሉ እኩል ነው ደሙን ያፈሰሰው እና እግዚአብሔር እኩል ዋጋ የከፈለለት ሰው ስለሆነ አንዳንዴ እኔ ማልወደው ለምሳሌ በራሴ እንኳን ከዘርና ከብሔር ምናምን ቀርቶ ኢትዮጵያዊነቴ ኩራቴ ምናምን የሚል ሰውን አይመቸኝም። ምንም ያኮራ ነገር የለውም። ሰው ነው በቃ። አንድ ኢትዮጵያዊ ሰው ነው። አንድ ደግሞ አፍሪካዊ ሰውም ሰው ነው። እኛ የተለየ የምንሆንበት ምንም አይነት ነገር የለም። አፍሪካዊነቴ ኢትዮጵያዊነቴ ኩራቴ ሳይሆን ሰው በመውደዴ እኮራለሁ፣ ለሰው መልካም በመሰብ እኮራለሁ። እና ኢትዮጵያዊ ደግ ነው፣ ሰው ተቀባይ ነው ምናምን ይባላል አይደል? ያንን በተግባር ስታሳየኝ ነው ሰውነት የሰውነት ውሃ ልክነት ማለት ሰው ሆኖ መገኘት ነው እንጂ ኢትዮጵያዊነት የሚያኮራ ነገር የለም። ጥሩ ነው ኢትዮጵያዊነት፣ ግን ደስ ይላል። ኢትዮጵያዊ አለባበሱ፣ ወጉ አሁን ስትመጣ ብድግ ብለሽ ተነስተሽ እንኳን ደህና መጣ ስትይ ወጋችን አይደል? አሜሪካ ሀገር ቢሆን ይሄ ሾኮ ሄይ ብራዘር ምናምን ነው የሚሉት። ስለዚህ በቃ ያምራል የኛ ማለት ነው። ስለዚህ ከሱ አጻው ነው የምረዳው። እና ዘረኝነቱም ደግሞ የመጣው አሁን ብዙ ሰው ከሆነ ብሔር ጋር ምናምን ያስበዋል እንጂ እንደሱ ብቻ ነው ብዬ አላስብም። ከቤት ነው የሚጀምረው ዘረኝነት ብዬ የማስበው። ገና እናትና አባት ሰዎች ተጋብተው ልጅ ሲወልዱ አፍንጫው አባቱን ይመስላል፣ የኋላው ጆሮ ደግሞ አያቴን ምናምን ይላል። ምን ሰውን የተወለደው አባቱንም ይምሰል እናቱንም ይምሰል ልጅ ነው የተወለደው። ደግሞ መጽሐፍ ቅዱስ መዝሙር 128 ሲናገር ልጆች የእግዚአብሔር ስጦታዎች ናቸው ነው የሚለው። ስለዚህ ልጅ አፍንጫውን እንዲመስል ሳይሆን ሰው ሆኖ እንዲያድግ አካባቢውን እንዲወድ እንደሱ አይነት ማሳደግ። ስለዚህ ልጆቹ ላይ ምን አይነት ተጽዕኖ እያደረገ ይመጣል? ልጅ አሃ እኔ እናቴን ነው የምመስለው፣ ስለዚህ አባቱን ዘሮች ችላ ወደ ማለት ይመጣል። ወደ እናቱ የመቅረብ አባቱ ጋር የመገሽ ከሚመስለው ጋር ነው ሰው በራሱ ስጋችን የፍለሽ ስለሆነ ይሳሳባል። ስለዚህ ገና ከቤተሰብ ውስጥ ነው እናትና አባት አሁን ዛሬም ተጋብተው ያሉ ነገ ሊጋቡ ያሉ ደግሞ ልትወልድለት ሊወልዱ የተዘጋጁ ቤተሰቦችም
አፍንጫውን አይኑን ተታው በቃ ሰው እግዚአብሔር ልጅ ሰጥቶናል ብለው በዛ መስከረም። ስለዚህ ዘረኝነት ቤት ውስጥ ነው የሚጀምረው ይላል። እንግዲህ ተመልካቾቼ ከፓስተር ሶፎንያስ ጋር ያለኝ ቆይታ ገና መጀመሪያ ነው። አሁን አርፍታችሁ የመጣችሁ ሰዎች ካላችሁ ከፓስተር ሶፎንያስ ጋር ቆንጆ ቆይታ ያደረገ ነው። በእያላችሁበት መልካም ቆይታ እመኛለሁኝ። ፓስተርዬ ወደ አንተ ተመልሻለሁኝ። መልካም። እስቲ እንግዲህ ብዙ ሰዎች የራሳቸው መርህ አላቸው። ፓስተር ሶፎንያስ የራሱ መርህ አለው ወይ? መርሁ ምንድን ነው? በዛው ማብረህ እንድታደርግልኝ። ይሄ አዲሱ ትውልድ ወጣቱ ትውልድስ የራሱ መርህ ሊኖረው ይገባሉ የሚል አመለካከት አለው የሚለውን እስቲ እነዚህን ጠቅለል አድርገን እኔ ከአንተ ግል ጀምር። ጥሩ። እንግዲህ የሰው ልጅ ሲኖር የራሱ መርህ ይኖረዋል። መርሆቹም ደግሞ እንዳልኩሽ ከቤተሰብ የምታገኙ ይሆናል፣ ከትምህርት የምታገኙ፣ ከሃይማኖት ቦታ የምታገኙ የተለያዩ መርሆችን ወደ ህይወትሽ ይመጣሉ። በእነዚህ በመጣንባቸው ዘመናቶች ሁሉ የራሳችን መርህ ውጤት ብቻ አይደለንም፣ የማህበረሰብ ውጤት ነን። የቤተሰብ፣ የቤተክርስቲያን፣ የብዙ የጎረቤት ማህበረሰብ ጎረቤት እንትላለበት ማለት ነው። እና ብዙ መርሆችን ይዘን እንመጣለን። እያደን እንትናን ብመስል፣ እንትናን ብሆን፣ እንደ እንትና ባደርግ እያለን በተለያዩ ሁኔታዎች ሰዎች እያደግን ነው የምንመጣው። እና በተለይ ደግሞ እኔ አሁን በመጣሁበት ሁኔታና ሂደት አሁን ያለሁት መንፈሳዊ ዘርፍ ላይ ነው ያለሁት። በእርግጥ ሚዲያው ላይም አለሁኝ። ጥሩ ነው፣ ወድጆ ደስ ብሎኝ ነው የምሰራቸው እነዚህ ነገሮች። አሁን ያለሁበት በጣም ወደዋለሁ። ግን መርሄ በተለይ ደግሞ ለሰው ልጆች ሁሉ ሰላምን መስበክ ይቻላል። ከዛ በተረፈ ሰዎች ደግሞ እንደ አንድ መንፈሳዊ ደግሞ እኔ የቀመስኩትን ሰዎች እንዲቀምሱልኝ፣ እኔ ያየሁትን ሰዎች እንዲያዩልኝ፣ እኔ የተጠቀምኩበትን ሰዎች እንዲጠቀሙልኝ በጣም የምፈልግ አይነት ሰው ነኝ። ከዛ የሰላም ሰው ነኝ። እንደ መርህ አድርጌ የምከተለው ለሰዎች መልካም መሆንን፣ ጥሩ ማሰብን። ብዙ ጊዜ ሰዎች ትኩረት ላይ ሰው ቤተ እምነት ይሄድና ይዘምራል፣ ስብከት ይሰማል፣ የተለያዩ የአምልኮ ስርዓቶችን ያደርጋል። ሀሳብ ላይ ብዙ ሰው ሲያተኩራ ላይ ለምሳሌ እኔ ወደ አንቺ ጋር ስመጣ እዛ ቲቪ ፕሮግራም ላይ ሲሄድ ብዬ ልብስ መርጬ ሰዓት ወስጄ ረፍት አድርጌ ጸልዬ አንብቤ ለ ተዘጋጅቼ ነው የምመጣው፣ አይደለም ልክ አንቺም እንደዛ ስትመጪ። ስለዚህ ሰው በቀን ምን እንደሚያስብ ውሎውን፣ አስተሳሰቡን፣ አመለካከቱን የመጣለትም ሰው ሁሉ ማድረግ የለበትም። ረጋ ብሎ በማሰብ ሲበሳጭ ሲቆጣ ከማድረግ ይልቅ መረጋጋትን፣ ከዛሬ ደግሞ ነገ የተሻለን በማሰብ እንደሱ አይነት ቢሄድ ለሰዎች እመክራለሁ። እኔ የሚሄድበት የኑሮ ሂደት ሰላምን በመስበክ ለሰዎች ሁሉ ሰላም በመመኘት ከዛ ደግሞ እንዳልኩሽ እኔ የቀመስኩትን ያገኘሁትን ደግሞ የዘላለም ሕይወትን ደግሞ ሰዎች እንዲያገኙልኝ ለዛ ሕይወት በመትጋት በፍሬም በኑሮም የተገለጠ ነገር እንዲኖረኝ አድርጌ ነው ኑሮ ማለት ነው። እንግዲህ ወጣቱ ይኸውልሽ አሁን በብዙ ነገር ይወሰዳል። በተለይ ከዚህ ከሶሻል ሚዲያ ጋር በተያያዘ ወጣቱ ብዙ ነገር ይሰማል። ድሮ እኛ መጥፎ ነገር ለማየት ቪዲዮ ቤት ነበር የምንሄደው። ፊልሙም ድብድቡም ይሁን ምንም ይሁን ልታይ ቪዲዮ ቤት ሄደሽ ገንዘብ ካለሽ ከፍለሽ፣ አለበዚያ ከቤተሰብ ከእናትሽ መሀር ምናምን ወስደሽ ነው። አሁን የአሁኑ ልጆች እጃቸው ላይ ነው ሁሉም ነገር እና እንደውም ለወላጆች በዚህ አጋጣሚ የምናገር ራሱ ብዙ ወላጆች ለልጆቻቸው ይህ ትልልቅ ስልክ ገዝተው ነው የሚሰጡት እና እረፍት ያገኛሉ ወላጆች። ልጆቹ መኝታ ቤት ቁጭ ብሎ እሱን ሲጎረጉሩ አያለቅሱብሽም እንደ ድሮ። አሁን ጢባጢብ የሚጫወት ጥምጥም የሚጫወት እንደዚህ ጠጠር ምናምን የሚጫወት ሴትና ወንድ ልጆች አታገኝ። ያ ግን ጥሩ ነበረ። አሁን ብዙዎቹ አይናቸው ላይ ችግር የተፈጠረ ነው፣ ልጆች ላይ ጊዜያቸውን በጣም እየወሰደ ነው። ብዙ አይነት ብልግና ያለባቸውን ነገሮች በስልክ ላይ ዛሬ ሰው በቀላሉ እጃቸው ላይ ነው ያለው። ከዛ ይልቅ ስፖርት ቢሰሩ እንዲጫወቱ፣ ቤተ እምነታቸው ላይ እንዲያተኩሩ፣ ሙስሊም ቢሆኑ፣ ኦርቶዶክስ ቢሆኑ፣ ፕሮቴስታንት ቢሆኑ ባሉበት ቤተ እምነት ሄደውበት እምነታቸው ላይ ልጆች ተሳትፎ እንዲያደርጉ ግን ለቤተሰብ ያቀላል። አሁን ያው እንደምታውቂው በዚህ ዘመን ሁሉንም ባልል ብዙ እናትና አባት ወላጅ ላይ ትኩረት ከማድረግ ይልቅ ኢንቨስትመንቱ ላይ ነው ትኩረት የሚያደርገው እና ወጣቶች ከእንዲህ አይነት ነገር ቢታቀቡ ተጠቃሚ ይሆናሉ ብዬ ነው የማምነው። እና እርግጠኛ ነኝ አሁን የሰፈር ልጅ አለኝ የሚሉ ልጆች ብዙ አይኖሩም ይመስለኛል። የተበታተነ ነው፣ እንደኛ እድለኛ አይደሉም አሁን ያሉት ልጆች። ስለዚህ ከዚህ አንጻር ወጣቶች በእንዲህ አይነት ሀሳባቸውን አመለካከታቸውን እዛ ላይ ቢያደርጉ ጥሩ ነው ብዬ ነው የማምነው። በጣም አሪፍ። ወደ ፓስተር ዳዊት እንሂድና ፓስተር ዳዊት አንተ ላይ በበጎ መልኩ ተጽዕኖ አሳድሮብኛል ብለህ ታስባለህ? እንጂ በጣም እኔ ራሱ አሁን ድጋሚ ተፈጠርና እድል ቢኖርህ ብባል እሱ ነው እኔ ብፈጠር ነው ደስ የሚለኝ። የምርህ ነው? ታድለህ እንዲህ በጣም መልካም ሰው ነው።
በጣም መልካም ሰው ነው በጣም ፖዚቲቭ ቲንከር ነው በጣም ቅን የሚያስቡ ሰዎች ከመካከቸው ሰው አንዳንድ ሰው አሁን ወንድሙ ስለሆነ ነው ብሎ ያስብ ይችላል አው ወንድሜ ስለሆነ ነው ስለሆነ ነው አይ ስለሆነ ባይሆን ኖሮ አይ ስለሆነ ነው የምር ነው አው ምንም ግልጽ እኮ ስለሆነ ነው እስቲ ምን ሆነ አው በእውነት እና ስለሆነ ነው እንደዛ የሚያስቡ ሰዎች አሉ ያቺ በዚህ ለመልስ ብዬ ነው መልስሽ እንደሱን ትመልስልኛለህ ግን የሱን ቅነት እኔ ማመስከር እችላለሁ ለምሳሌ በሲስተር ዘቢደር ወይም በሚሩጆ የሚሩጆይ አምባሳደር ነንና እዛ እኔ ይገረም ሸዊት መተን ነበር እዛ ሄደን ስናናግረው በጣም ደስ በሚል መልካም አቀባበል ነበር የተቀበለው እናንተ እንደውም የኛ ስራን ያቀለላችሁ እኛ መስራት የነበረብን እናንተ ትሰሩ ደስ ይላልን ብሎ ቸርቹ ለተፈቅዶልን ገብተን እሱ ሲያስተምር ሰምተን ወተን ለህዝቡ ተናግረን ነው የተመለስነው በጣም ብዙ ሰዎች እንደውም ህፃናትን እርዳታ ሁሉ ድጋፍ አድርገናልና ይሄ ሁሉ የቅንነቱ ውጤት ነውና ቅንነቱን ወንድም ስላልሆነ ሳይሆን እኔም ከውጭ ሆኜ መሰከራለሁ። አዎ ግን ወንድም ስለሆነ ነው ለሚለው ጥያቄ አው ያልኩበት ምክንያቱ ማን ያውራ የነበረ ማን ያርዳ የቀበረ አይደል ባለው ኮሰም ለስለማቀው ሰው ነው ማውራው ለማለት ነው እኮ ስለዚህ ስለማቀው ሰው 24 ሰዓት ስለማቀው ሰው ነው እየተናገርኩ ያለው ማለት ነው ለመፍረድ የሚቸኩል አይነት አይደለም አሁን ይሄ እውነት ስለሆነ ማወራው በእግዚአብሔር ፊት ስለሆነ እናገረው ከወንድምነቴም ባለፈ ማለት ነው የዛ ይዛካልሽ እኮ እኔ 11 ወንድሞች ነኝ ያሉኝና ስለዚህ መናገር ይችላልው ስለሁሉም ማን ነው ይሄን ይያልኩሻለሁ ግን የእውነት የቀመስኩትን የዳሰስኩትን ያየሁትን እውነታ ለብዙዎች አባት የሆነ ሰው ነው እግዚአብሔር ረዳው ሰው ነው እግዚአብሔር በህይወቱ ላይ ተጠቀመ ሰው ነው ለኔ በግሌ ደግሞ ነገርኩሽ እኮ ድጋሚ እሱን ሆኖ መምጣት ራሱ የሚያስመኘኝ ሰው ስለሆነ በጣም ለኔ መልካም ሰው ተጽኖዎቹ አድርጓል ብትይ አዎ ራሱ ሳወራ ራሱ አንዳንዴ ወደሱ ይሄዳል አዎ ስናገር አዎ በየወሩ ይመስለኛል አዎ ስለዚህ ከዚህ ገጸውር ገብቼ በሸግ የሱ ብቻ ነው እንጂ እውነት አዎ እና እንኳን እውነት ለመናገር ለመሆን ብዬ አይደለም እንደዛ ለመሆን ግን ተጽኖዎች አሉት እንኳንም ተጽኖ አረገብኝ ብዬ ግን አምናለሁ ገብታች ምክንያቱም መጽሐፍ ቅዱስ ዋኖቻቸውን ይልና ኑሯቸውን ሁኔታቸውን ያያያችሁ እነሱ ምሳሏቸው ይላል እና መምሰሌ በጣም ነው ደስ የሚያሰኘኝ ግን ተፈጥሮ በራሱ የሚያገናኘው ነገር ስላለው ከዛም ይመስለኛል ስለዚህ ብዙ በጎ ነገሮችን ዛሬ ላለውበት ሁኔታ ለምሳሌ ቶሎ ላለመፍረድም ላይነን የሰው ሐሳብ መስማት አሁን ብዙ ሰው ሶፊ እንዴት ቁጭ ብለ የተለያዩ ሐሳቦችን ተሰማለ አይሰቀጥጥህም ምናምን ያኔ ምንም አይሰቀጥጥም ይምርነው አዎ የተለያየ ሐሳብ ሰማለ ስለራሴም ስትነግሪኝ እሰማለሁ አስጨርሳለሁ ሰዎችን ቁጭ ብዬ እሰማለሁ ኦኬ ብዬ በደንብ አደምጣለሁ ማዳመጥ ደግሞ በጣም አሁን እንደውም እኮ አገር የሚበጠብጠው ባለመደማመጥ ነው ስለዚህ እንዴት ተሰማለ ብሎ ሰው እንዴት በእኔ ይደነቃል እንዳንተ መስማት የምችልበት ልብ እግዚአብሔር ስጠኝ ነው ማለት ያለበት ሰው ስለዚህ እንዳደምጥ ሰዎችን እንድረዳ እንዳየሁት እንዳልፈርድ በእግዚአብሔር ቃል ከማስተማር ባለፈ በህይወት ያየሁበት ሰው ለክርስትና ዋጋ መክፈል የሚያስከፍል እንደሆነ ከዛ እግዚአብሔር እንደሚባርክ እግዚአብሔር ሰው እንደሚያደርግ እግዚአብሔር እንደሚለውጥም የተረዳውበት ሰው ለዘላለም ህይወት የመምጣቴ መንገድም የነበረ እግዚአብሔር ቃል በሱ በኩል ነው ወደ ቤተሰባችን ሲመጣ የመጣበት መንገድና በዛ ልክና መጠን በጣም ለሱ ትልቅ ስፍራ ነው ያለኝ ትልቅ ቦታ ምን ያለኝ ሁሌም ለዘላለም ይኖራል ማለት ነው ወጣ ስለዚህ አሁን ነገር አይደለም እድል አገኘው እንጂ በጣም እድል ሰጣሽ እኮ ስለዚህ ይሄንን ንገረውና ከዛ ደግሞ ስለ ሰው አስተያየት ስትልም ሰምቻለሁ እስቲ የመጀመሪያ የፓስተር ዳዊትን ጨርሰና ከዛ አብረህ ምትመለ ሌላኛው ጥያቄ ምን መሰለ ከሰዎች የሚሰጡ አስተያየት በህይወቱም አፈሰው በመጥፎም ሊሆን ይችላል በመልካም ቸው ወይ አንተ ይሄን ነገር አስተምሮኛል ለውጦኛል የምትላቸው ከሰጡ አስተያየቶችን ማጥፋቸው ካለ እሱን ማውራት ነግረኛለህ መጀመሪያ ግን ፓስተር ዳዊትን ንግርህ የማታውቀው ነገር አሁን ንገረው እሺ በጣም ታላቅ ወንድሜ በጣም ወድህ ማከብርህ ቢሾፕ ዳዊት ሞላልኝ በኔ ህይወት ላይ በቤተሰባችን ህይወት ላይ እግዚአብሔር አንተን ስለሰጠን ለምድራችን አንተን ስለሰጠን በጣም ደስ ይለኛል በጣም ነው ወድህ በጣም ነው ማከብርህ አንተ በጣም ልዩ ሰው ነህ እግዚአብሔር ዘመንን ይባርክ ባለቤት ማስተሯ ልጆቹ ደግሞ ሌዊና ነብዩ አሉ በጣም የተወደዱ የተባረኩ ጨዋ ልጆች አሏቸው ማስተሯን ባለቤቱ በጣም የተወደደች መልካም ሴት ናት በጣም ነው ባለቤት ሰቡን ወደው አይ ላቭ ዩ ቀደም ያልከኝ ግን አላልካቸው ማን ያልከውን ድጋሚ ብትፈጠር ያልከውን ንግራ ያው ሰምቶታል እኮ እሺ አይ ከዚህ በኋላ ነው ድላግንቺ እሺ ድላግንቺ በመድር ላይ ድጋሚ ብመጣ አንተ ነው የሚመጣ ራስህ በጣም ደስተኛ ነኝ
ይሄ ነው ማሰረው በጣም ደሞ ሚስት ይሆን ይጣራበት ደስ ሲል አስቴሪ አስቴሮ በጣም በጣም ይተደደ ሲል ደስ ሲል አጣራረን አላቆም ማለት እንደዚህ ሰምቻ አላቆም አስቴር አርጋው ትባላለች አስቴሮ ለማለት በጣም ነው ወደ አስቴዬ ማለት ምን የለመር ነው አንተ ግን አስቴሮ አልከው በጣም አዋሪ እሺ ስለ አስቴቱ እንዴት የፓስተር ዳይት ጨርሻለሁ ጨርሻለሁ ወደ ሰጣ አስቴት ይሄ አስቴት በጣም ለውጦኛል የምትለው በቃ ማትረሱ አስቴት ይጻፈልኝ አስቴት ብዙ ነው የሚጻፈው በተለይ እኔ ጋር ምንም እንኳን ማይረማ አስተሳይ ኖራል አዎ እኔ ጋር ብዙ ነው የሚጻፈው ትጂ በተለይ ስድቡ ብዙ ነው ስናናነሳው ምን ያደርግልናል አ እምልሽ በርግጥ ያለ መሰለሽ የሚያረጋው ነገር እንደውም ጥሩ እኮ ነው ሰደቡ እኔ ወሰደው አይደለም ሰዳቢዎቹ አሁን በጣም የሚያስደንቅሽ ትጂ አንቺ ስትሰደቢ የተሰደበውን ሰው ነው ሰው የሚሳደበው እንደገና ሰዳቢውን ለምን ትሳደባለ አይልም በጣም አስደንቃቂ በሶሻል ሚዲያ ላይ እንደውም ተናግሬው እንዴት አልገባኝም ቆይ አሁን ሰው ይሰድብሻል አንቺ ኮሜንት አርጎ አንቺ ፎቶ ስር አዎ ከዛ እንደገና የሱን ሌላ ነው የሚሳደበው ሌላ እርስ በርስ የሚሳደደው ይሄው እንደዚህ እየተባልክ እየተሰደብክ አንተ ምናምን ብሎ ጭራሽ ይላል ሰዳቢው ፕራይድ የሚሆንበት ተሰዳቢው የሚሸማቀቅበት ሀገር ይሄ ሶሻል ሚዲያዎቹን በሙሉ እያቸው እና በጣም አጠያፊ ስድብ ነው የሚሳደቡት እኔ እንጃ ለአንዳንዶቹ እንዴት እንዳደጉ ራሱ የስድብ አይነት ነው ይሄ ሶሻል ሚዲያ ወደዚህ የሚገፋፋ ነገር አለ ብለ ታስባለ በብዛት አይደለም ለምሳሌ ፊለፊ ስለማትገናኝ ጽሁፍ ነው ይቀላል መሰለኝ ጽሁፍ ስለሆነ እንትን የሚሆን አይመስል ካንቺ አፍ የሚወጣ አይመስልሽ መሰለኝ በእጅ ነው የሚወጣ ይመስላቸውና ታጣለ ይሰደዋል ግን ያለውን የሰጠነ ፉጋ ይባላል ሰው የተሞላው ነው መጽሐፍ ቅዱስ ሲናገር ሰው አለና በልብ ሞልቶ ለአፉ ይተርፋል ይላል ሰው በልብ ክፋት ካለ ደግ ሊሆን አይችልም በልቡ ስድብ ስለሞላው ነው የተሞላው ነው ሰው የሚሰጠው መልካም ነገር ከተሞላሽ እንደው ብርቱካን ብታዩ ብርቱካን ብትቆርጩ ብትልጩ ብታኝኩ ብትበዩ ጣዕሙ ይቀየራል ለምን ፍጥረቱ መልካም ስለሆነ ሰዎች ውስጣቸው ጥሩ ከሆነ ስለሰደብሽው አይሰደብም ስለመታሽው አይማታ ክፉ ስለተናገርሽው ክፉ አይናገርም ስለዚህ አንዳንድ ሰው ራሱ ክፉ ስለተናገሩኝ ነው ክፉ የምናገረው የሚለው ስለተናገሩት አይደለም ክፉ ስለሆነ ነው ለዚህ በሰጡልክ ለዚህ ነው መጽሐፍ ቅዱስ ከአፋቹ በጎ እንጂ ክፉ ቃል ፈጽሞ አይወጣ ይላል እና ሰው ከቻለ ከአፉ የሚያንጽ ቃል ለማነጽም ቆና አሁን አንዳንድ ጊዜ እኮ ለምሳሌ አንዳንዶቹ ስድብ የማይመስላቸው ስድብ አይደለም እንድትመለስ ነው እንድትስተካከል ነው ይላሉ እኔ ሙዳት የራሴ ሞት አለችኝ በወንድምህ ግንባር ላይ ያለችውን ቢምቢ ለማባረር ብለ መጥረቢያ ተጠቀም ይላሉ አንዳንድ ሰው ቢምቢውን ነው ብሎ አሁን እዚህ ላይ ቢምቢ ብታርፍብሽ መጥጪ እሺ ብዬ ብለሽ ወደዋላ ነው ስለዚህ ቢምቢያ ብትቀመጥ ይሻልሻል ያንዳንድ ሰው ምክር እንደዛ ነው ጭራሽ እንድትጠፊ እንድጎለሽ እንድትታይ ዝቅ ብለሽ እንድትታይ የሚያደርጉ አስተያየቶችን የተለያዩ ሰዎች ይሰጣው ያለውና ሰው ከዚህ ቢቆጣ ሰው እንዲመለስ ያ መጽሐፍ ሲናገር የገላትያ መጽሐፍ ምዕራፍ 6 ላይ ሲናገር ወንድሞች ሆይ ማናቸውም ሰው ከእናንተ መካከል በበደል ወይም በኃጢአት ቢገኝልና እናንተ መንፈሳውያን ይሆናችሁልና በየዋህነትና በገርነት መንፈስ አቅኑት ይላል ስንመክር ለማቅናት ስንገስጽ ለማቅናት አስተያየት ስንጸት ለማቅናት እንዲመለስ ሰው ደግሞ የተሻለ ሰው ሆኖ እንዲጠቅም ጠቃሚ ሰው ለማድረግ ይሁን እንጂ ሰውን ዲስከሬጅ ለማድረግ ለማበላሸት የሚሰራ ሰው ደግሞ ይሳሳታል እኔ ያው በእኔ ስራ የምሳሳታቸው ነገሮች አሉ እኔ ፐርፌክት ሰው አይደለሁም ግን ከትላንቱ እንደተሻልኩ አምናለሁ ከዛሬው ደግሞ ነገ እሻላለሁ በህይወት ተስፋ ቆርጠ ታውቃለህ? በጣም ብዙ ጊዜ ሰዎች በህይወታችን ብዙ ተስፋ እንቆርጣለን አይሆንም ብለን አይከናወንልም ብለን ጀምረን ነገሮች ሳይሳኩ ሲቀሩ እንቆማለን ተስፋ እንቆርጣለን የመጨረሻው የተስፋ መቁረጥ አንዱ ስደት ነው ከዚህ ሀገር በቃ ወጥቼ ቤት ይከናወንልኛል ይሳካልኛል ያቀደም የነገርከኝ ታሪክ አዎ አንዱም እሱም የነበረ ነው ምክንያቱም እዚህ ስራ ያለ ነው በቃ ውስጥ አስገባኝ ብዬ ነው ወጥቼ ሲሄድኩ ይብን ለቤተሰባል ነገር ወጥቼ ነው እየሄድኩትኝ እና አንዳንድ ይመጣብሻል አሁን እንኳን በስ ያለው የኑሮ ሂደት ገብቶኛል ተረድቻለሁ በምልበት ሁኔታ እንኳን ተስፋ የምትቆርጭባቸው በጣም ብዙ ነገሮች አሉ ግን እነዛ ተስፋ የሚያስቆርጡ ነገሮችን ደግሞ እንደ ድል ተጥቆጥሮ መንቃት ነው ማለት ነው ብሎ ሰው አስቦ እርምጃውን በመቀየር እግዚአብሔር የሰጠን ድል ሁሉ ተጠቅመን ዛሬ በሶሻል ሚዲያ ሰዎች የተለያዩ ገንዘቦች ሜክ ያደርጋሉ በጣም ጥሩ ተጽዕኖ በመፍጠርም ሊሆን ይችላል እና ምንድነው እግዚአብሔር የሰጠኝ ነገር በውስጥ ያስቀመጠው ነገር ምንድነው እኔ ምን ባደርግ ነው የሚከናወንልኝ ብሎ ሰው ካሰበ ወደዛና እኔ ብዙ ጊዜ ተስፋ የመቁረጦች ድል አጋጥሞኝ ግን
እንዴት የምትመለስባቸው እኮ ወዲያው በመወሰን ሳይሆን በመረጋጋት ወይ ደግሞ የተሻሉ ሰዎችን በማማከር እንዳልኩሽ እኔ እድለኛ ሆኜ ነብሾፕ ዴቭን አይነት ምናልባት እግዚአብሔር እንድድል ሰጥቶኝ ሊሆን ይችላል ብዬም ስለማምን አማክራለሁ ጠይቃለሁ ከዛ አንዳንድ ጊዜ ኢየሱስ እንኳን ጌታችንና መድኃኒታችን የሆነው ኢየሱስ ክርስቶስ እንኳን ሰዎች ስለኔ ምን ይላሉ ብሎ ይጠይቃል ስለዚህ አንዳንድ ጊዜ ሰዎች እስቲ ምን ታያቸዋል እኔ ላይ ምን ባደርግ አንዳንዴ እኛ ያልታየን ሰዎችም ይታያቸው ሰዎችን ማማከር መጠየቅ የቀደሙ ሰዎችን ህይወት ልምዳቸውን ማየት ቀርቦ ማናገር እድል ማግኘት ከዛ በኋላ እነዛን ተስፋ የቆረጥንባቸውን ነገሮች ምክንያቱም ዛሬ በሰማይ የሚሄድ አውሮፕላን እኮ የመጀመሪያ ሄዶ ክስክስ ብሎ ከዛ እየተቀየረ ዛሬ ቦይንግ ብትመጪ ያ ነው የጀመረው ዛሬዎቹ ሊኮሩበት አይችሉም እነዛ ናቸው የጀመሩት እና እኛ ተስፋ በቆረጥንባቸው ነገሮች እያማከርን ሌላው ደግሞ እየቀጠለ ይሄዳል በእንደዛ መልኩ እግዚአብሔር እርቶኝ ዛሬም ደግሞ ይሄዋለሁ ቲጂ እስቲ መጨረሻ ላይ እንግዲህ ቀረኝ የምትለው ካለ ሌላ ቦታ ያልተናገርኩ ቲጂ ጋር መምጣቴ ካልቀረ ቲጂ ሰከላሾ ላይ ማመጥቼ ይሄን ካልተናገርኩ ወይም ይሄን ካላልኩ አልሄድም ብለህ የምትለው እንደ ስፔሻል ጊፍት ካንተ ጠብቃለሁ እንግዲህ ስፔሻል ጊፍት እኔ ወንጌል ሰባኪ ነኝ ቲጂ ወንጌል ሰባኪ ስለሆንኩ የኔ ትልቁ ስጦታ ለሰዎች ሁሉ ስጥ መባል ልሰጠው የምችለው ብሰጠውም የማያልቅ በቃ እንደዚህ ሳወጣው ብውል 7 ቢሊዮን ከዛ በላይ ህዝብ ቢኖር ለሁሉ ላዳረሰው የምችለው አንድ ነገር ነው እሱ እግዚአብሔር ልጅ ሆኖ ኢየሱስ ክርስቶስ ከድንግል ማርያም የተወለደው ስለኛ የሞተው ደግሞ የተሰቀለው በሶስተኛው ቀን ደግሞ ከሙታን መካከል በኩር ሆኖ የተነሳ ሳውራው ራሱ ፊቴ ይበራል በጣም ነው የምደሰትበት የሁላችን አባትና አምላክ የሆነው መድኃኔዓለም ኢየሱስ ክርስቶስ ለሁሉ ስጦታ ስለሆነ ከዛ በላይ ስጦታ የለኝም ቲጂ ጋር ሲሄድ ራሱ ብሰጥ ብዬ የምለው እሱ ነው የዋን ገጽ ላይ ራሱ በተዋበ መስቀል አድርገሽ አንቺ ራሱ እምር ብለሽ የደመቅሽበት የዚህ ምክንያት የሆነው እዚህ ላይ ስለ እኔና ስለ አንቺ የተንጠለጠለ ራቁቱን ሰዓሊዎች እንደሳሉት የተሸፋፈነ አይደለም ራቁቱን የተንጠለጠለልን እና በሰው ሁሉ ፊት ያላፈረብን ስለ እኛ ዋጋ የከፈለ እኛ ልንሞት ሲገባን የሞተልን እኛ ልንዋረድ ሲገባ እሱ የተዋረደልን አይደለም ስለዚህ በቃ ከዚህ በላይ የፍቅር ጥግ ከዚህ በላይ ስጦታ ስለሌለ ደግሞ ይሄንን ኢየሱስ የሚለውን ስም እንዳውቅ ደግሞ የመጀመሪያ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ውስጥ እዛ ሰንበት ተማሪም ነበርኩኝ እዛ ስንዘመር ሳሎ ጊዮርጊስ ይባላል እኛ እንደገነበት ቃሊቲ ሳሎ ጊዮርጊስ ይባላል አዎ ከዛ ደግሞ እንዲሁም ገብርኤል ቤተክርስቲያን ሲሰራ ቃሊቲ ገብርኤል መጀመሪያ መሰረት ድንጋይ ሲጣል እኛን ድንጋይ ሰብስበን እዛ የነበረበትን ቦታ እንደዚህ ዛሬ ላይ እንዲደርስ በ92 ዓመተ ምህረት ይመስለኛል እንደዚህ አስታውሳለሁ 90 ወይ 92 እንደዚህና ስለዚህ ያ ስለሆነ ኢትዮጵያ ኦርቶዶክስ ቤተክርስቲያን በጣም መወዳት ማከብራቸው ምእመኖቿን በጣም ወድ ማከብር ተባረኩ ናቸውና በዛም በጣም ደስ ይለኛል አባቴ በነገራችን ላይ አባ ናቸው አሁን አባ ሞላልኝ ይባላሉ ምንኩስና ወስደው መነኩሴ ናቸው አሁን በጣም ትልቅ ሰው ናቸው በዚህ አጋጣሚ አባ ሞላልኝ በጣም ወዳቸው ማከብራቸው እናታችን ወይዘሮ ይደነቃል ተገኑ ይባላሉ ወንድሞቼ ብዙ ስለሆኑ ስንቱ እንጠራልሻለሁ ያን ሁሉ ማለት ነው 11 ብለኛል ቅድም ብዙ ነንና አሉና ብዙ ነው የኛ ፋሚሊ እና እግዚአብሔር የተመሰገነን ትልቅ ቤተሰብ እግዚአብሔር ሰጥቶናል ስለዚህ ስጦታዬ እንግዲህ ለቲጂ ለዚህ ለሰከላሾው ኢየሱስ ክርስቶስ ይወዳችኋል ኢትዮጵያን ኤርትራውያን በጣም ነው የምንወዳችሁ የምናከብራችሁ የሚቀጥለው ዘመን ደግሞ የሰላም የረፍት የጤና የድል እንዲሆን ከመመኘትም አልፎ ደግሞ የምንሰራበት መመኘት በራሱ ብቻውን ይኸው ስንት ዘመን ስንመኝ መተናል ስለዚህ ከመመኘት አልፎ ደግሞ የዛ ምኞት መፈጸሚያ አካል እንድንሆን ሰላም የሰፈነበት ሀገር እንዲኖረን ሰላም የሰፈነበት ምድር እንዲኖረን ጨዋዎች ስለሆነን ያንን ጨዋነታችን ደግሞ እንግዳ ተቀባይነታችንን ደግሞ በተግባር አልፎ እርስ በርስ ብቻ ሳይሆን እንግዳ ተቀባይነን ስለምንባል እንግዲህ በክልሎቻችን ሁሉ ሰላም እንዲሆን ጦርነት ቆሞ ደስታ ሆኖ ረፍት ሆኖ ልጆቻችን ሰላም የሚያድጉበት ዘመን እንዲመጣና እንግዲህ ደግሞ የተሻለችዋን ኢትዮጵያ ነገ ናፍቃለን። እንዳልከው ሁሉ ይሆንልን ስለመጣህልኝ እንግዳይ ስለሆንክ ቆንጆ ጥፍጥ ያለ ንግግር ስለተናገርከን ስለመከርከን በጣም ነው የማመሰግነው። በእኔ በኩል ጨርሻለሁ።
በጣም አመሰግናለሁ እንግዳ ስለአረጋችሁኝ። እንግዲህ የሚጠቅም ሐሳብ ኖሮኝ እኔ እናንተ ጋር ከመጣሁኝ ደግሞ በጣም ነው አመሰግናለሁ። እግዚአብሔር ያክብርልኝ። እንቺም የተወደድሽ ሴት ነሽ። እጅግ መልካም ጊዜ ነበር። በጣም አመሰግናለሁ። አመሰግናለሁ።